አቅም ለሌላቸው ዜጎች የነፃ ጥብቅና አገልግሎት በማይሰጡ ጠበቆች ላይ እርምጃ እንደሚወሰድ ፍትህ ሚኒስትር አስታወቀ ጠበቃ ለማቆም እንደ ጉዳዩ ክብደትና ቅለት የክፍያው መጠን የሚወሰን ቢሆንም የመክፈል አቅማቸው ደከምላሉ ዜጎች ፍትህን ለማግኘት አስቸጋሪ ነው ይህንን ታሳቢ በማድረግም አንድ ጠበቃ የጥብቅና ፍቃድ ሲሰጠው በአመት ለአሳ ሰዓት የነፃ አገልግሎት እንዲሰጥ ይገደዳል ባሳለፍነው ዓመትም በነፃ ጥብቅና 797 ዜጎች ተጠቃሚ ሲሆኑ ከነዚህ ውስጥ 522ቱ ሴቶች ናቸው በተሰጣቸው ነፃ የጥብቅና አገልግሎትም አራት ሚሊዮን የሚገመት ንብረት በፍርድ ቤት ክርክር እንደተወሰነላቸው ፍትህ ሚኒስትር ገልጿል የነፃ አገልግሎትን በማይፈጽሙ ጥበቆች ላይ ግን ፍቃድ እስከ መንጠቅ የሚደርስ እርምጃ እንደሚወስድ ነው የፍትህ ሚኒስትር የገለጸው በሚኒስትሩ የጥብቅና ፍቃድና አስተዳደር ዳይሬክቶሬት ዳይሬክተር አቶ ፍቃዱ ደምሴ የነፃ የጥብቅና አገልግሎት ለዜጎች የፍትህ ተደራሽነት ያረጋግጣለን ብለል የነጻ የጥብቅና አገልግሎቱ ተጠቃሚ መሆን የሚችሉት ዜጎች ገንዘብ የመክፈል አቅም እንደሌላቸው ከሚመለከታቸው አካላት ደብዳቤ ማጻፍ የሚችሉ መሆን እንዳለባቸውም አቶ ፍቃዱ ይናገራሉ የትብብር ደብዳቤውን መነሻ በማድረግም የነጻ የጥብቅና አገልግሎት ፈላጊዎች ከጠበቆች ጋር የማገናኘት ስራ እንደሚሰራም ነው የተናገሩት በጥቅም በመታለል ለተቃራኒ ወገን ማድላት በቀጠሮ አለመቆም ደካማ ክርክር ማድረግ ይግባኝ አለመጠየቅ እንዲሁም የብቃት ማነስ የሚስተዋሉ ችግሮች መሆናቸውንም ያነሳሉ በእነዚህና መሰል ጉዳዮች ላይ የሚደርሰውን ጥቆማ መነሻ በማድረግ ዳይሬክቶሬቱ አስፈላጊውን ማጣራት በማካሄድ የዲሲፕሊን ጉዳዮችን ለሚመለከተው አካል በመክሰስ ጠበቆች የሥነ ምግባር ደንብ መሰረት ከማስጠንቀቂያ እስከ ስራ ማገድ የሚደርስ እርምጃ እንደሚወ ወሰድም አስረድተዋል በማንኛውም ፍርድ ቤት የህግ አማካሪና ጠበቃ የሆኑት አቶ ዮሴፍ ደስታ በአቅም ማነስ የተነሳ ፍትህ እንዳይዛባ ለዜጎች መቆም ከምንም በላይ የመንፈስ እርካታን የሚሰጥ ነውም ብለዋል ይሁን እንጂ የመክፈል አቅም እያላቸው በነጻ ለመስተናገድ የሚመጡ ዜጎች አሉ ይህም ዝቅተኛ ገቢ ባላቸው ሰዎች ደንብ መስተናገድ ለሚገባቸው ሰዎች እድሉን የሚዘጋና ዓላማውን የሚጻረር በመሆኑ የነጻ የጥብቅና አገልግሎት ተጠቃሚዎችን የመለየቱ ሂደት ጠንካራ መሆን እንዳለበትም ጠቁመዋል ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው